አመሰግናለሁ ብስራት እና የሻ እንደምን ዋላችሁ። በዛሬው ዕለት ከድህረ ጉባኤ በኋላ ህዝባዊ ውይይት በባህር ዳር ተካሂዷል። በዚህም የክልሉ ርዕሰ መስተዳድርና የኦሮሚያ ብልጽግና ጽህፈት ቤት ኃላፊም በዚህ ተገኝተዋል። በአጠቃላይ በጠዋቱ በዋና በጥያቄዎች ነበር ያለፈው። ከሰዓት በነበረው ወይም ከጥያቄዎች በኋላ ምላሾች ተሰጥተዋል። ምላሾች በዋናነት በተነሱ ጉዳዮች ላይ በጸጥታና ደህንነት፣ በኢኮኖሚ ሰላም በማስከበር በኩል በማህበረሰብንም ደግሞ በማግባባት በኩልና ተያያዥ ጉዳዮችም ተነስተው ነው ምላሽ የተሰጠባቸው። ከነዚህ መካከል ጸጥታና ደህንነትን በተመለከተ በክልሉ አሁንም ድረስ ስራዎች የሚፈልጉ ጉዳዮች መኖራቸው ተነስተዋል። አሁንም ድረስ በአሸባሪው ህወሓት የተያዙ አካባቢዎች አሉ። በሰሜን ጎንደር አካባቢ፣ በአዲያርቃይ፣ በጸለምት፣ በአበርገሌ አሁንም አሸባሪው ህወሓት አለና ጦርነትም አለ። ከዚህ በተጨማሪ በጽንፈኛው ቅማንትም አካባቢ፣ በቤንሻንጉል ጉምዝም አካባቢ ደግሞ ታጣቂዎች እንዲሁ ጥቃት አለና ይህን ሁሉ የማጠቃለል ስራ ክልሉ መንግስትም በፌዴራል መንግስትም መግባባት ላይ ደርሶ አሁን ስራዎች እየተሰሩ ነው። ስለዚህ መንግስት ይህንን ጦርነት እነዚህን ሰላም ማጣቶች የመቋጨት ሙሉ ቁርጠኝነት ሙሉ ፍላጎት አለ። ነገር ግን መሟላት ያለባቸው የቴክኒክ ጉዳዮች ስላሉ በነዛ ጉዳዮች ላይ እየሄድንባቸው ነው፣ እየተመካከርንም የጸጥታው ኮሚቴ አለና በዛ እየሄድንባቸው ነው የሚል ነገር ተነስቷል። ከዚህ ጋር ተያይዞ ህግን የማስከበር ነገርም ተነስቷል። የፋኖ ጉዳይ ተደጋግሞ የሚነሳ ጉዳይ ነው። ስለዚህ የክልሉ ርዕሰ መስተዳድር ፋኖ ለህዝቡ የሞተ ለህዝቡ ዋጋ የከፈለ ለህዝቡ ብዙ ነገር ያደረገ ነው። አሁን በቁጥር እየለየን ለመሸለም የሚገባውንም ዋጋ ለመስጠት እየተዘጋጀን ነው። መሳሪያ ከማስፈተት ጋር የሚያያዝ ነገር የለም፣ አይፈታም። ከህዝቡ ጋር በሰላም ይኖራል። ፋኖም የህዝቡ ታሪክ ነው የሚል ነገር አንስቷል። ነገር ግን በፋኖ ስም የሚሰሩ በደሎችን እየጠቀሱ ነው ርዕሰ መስተዳድሩ የተናገሩት። ስለዚህ እነዛን ግን በህግ ማስከበር በፍጹም በፍጹም የሚታለፉ አይደሉም። ህግ ማስከበርና አንድን ለህዝብ የሞተ አካል በሚዛኑን ሳይስት ማስኬድ ይገባል የሚል ነገር ተነስቷል። ከዚህ በተጨማሪ ሸኔን አሸባሪው ሸኔን በተመለከተም የኦሮሚያ ብልጽግና ጽህፈት ቤት ኃላፊ አቶ ፈቃዱ ተሰማ ሀሳብ ሰጥቷል። በተለይ ደግሞ ከለውጡ ጋር ተያይዞ የታጠቁ አካላትን የማስገባት በዛም የመስራት ነገሮች አሉ። መንግስት በተለይ ደግሞ ህዝቡን ከማሳተፍ አንጻር፣ ህዝቡን ለሰላም ጥሪ ከማድረግ አንጻር ብዙ አስተዋጽኦች አድርጓል። ነገር ግን በየጊዜው እየታረሙ እዚህ ድረስ የደረሱ ናቸው የሚል ነገር አንስቷል። እዚህ ላይ ያነሱት ነገር አለ። አሸባሪው ሸኔን በተመለከተ መረዳት ያለብን ነገር ኦሮሚያንም የኦሮሚያን ወንድሞቹንም የሚገል ነው። ስለዚህ ሸኔ ለሁሉም ጠላት ነው። የሁሉም መጀመሪያም እያፈናቀለ ያለው የኦሮሞ ህዝብ ነውና፣ ስለዚህ እርሱን ለማጥፋትም እርሱ ላይም እርምጃ ለመውሰድ ስራው ሲሰሩ ቆይቷል። ለዚህም ደግሞ የኦሮሚያ ልጆች ዋጋ እየከፈሉ በየቦታው እየሞቱ ነው። ልዩ ኃይሉና ሌላውም የጸጥታ ዘርፉ ከዚህ ጋር ውጊያ እያደረገ ነውና ይሄንን እኛም አብረን እየደማን ነው የሚል ነገር ተነስቷል። ስለዚህ በሸኔ በኩል በየአቅጣጫው የተወሰዱ እርምጃዎች በብልጽግና ጽህፈት ቤት ኃላፊው በኩል በኦሮሚያ ተነስቷል። ለወደፊትም እንግዲህ ተናበን በመስራት ይህን ነገር ልናሻሽል እንችላለን። በቀጣይም ይህ እርምጃ ይቀጥላል። በተለይ ደግሞ ከዚህ ጋር መንገዶችን የመክፈት ነገር ተነስቷል። በዋናነት ሲነሳ የነበረው የቡሬ ወለጋ መንገድም አሁን ኦፕሬሽኖች እየተሰሩ በመሆኑ በቅርቡ ለማስከፈት ስራ ይሰራል ተብሏል። እንግዲህ እርሳቸው በጣም ደጋግመው ያነሷቸው ጉዳዮች አሉ። የኦሮሞ ልጆችም በሸኔ እየተጎዱ ነው፣ እያፈናቀላቸው። ለምሳሌ በኦሮሚያ ክልል የተፈናቀለ ህዝብ አለ 8.7 ሚሊዮን። ከዚህ መካከል ግማሹን ያፈናቀለው ሸኔ ነው። ስለዚህ በደሉ ህመሙ የሁላችንም ነው። እዚህም የመጣ ነው ደግሞ የእናንተንም ህመም ለመስማት ሁላችንም አንዳችን በሌላችን ጫማ ላይ ለመቆም ነውና በጋራ አብረን ተሳስረን እናድጋለን እንሰራለን የሚል ነገር ተነስቷል። በኢኮኖሚው ዘርፍ በተነሱ ጥያቄዎች ላይ በዋናነት መተባበር አሁንም ቢሆን በተለያዩ ዘርፎች የሚፈቱ ናቸው። የመጀመሪያው ጉዳይ በመንግስት በኩል የሚወሰዱ ህግን የማስከበር ተያዥ ስራዎች ይጠበቃሉ፣ ያ ይደረጋል። በህብረተሰቡ ዘንድ በኩል ደግሞ ባህልን ማዳበር፣ ለምሳሌ የከተማ ግብርናን ማሳደግ፣ ቁጠባን ማሳደግ፣ ተያዥ ችግሮችን አገራችን ዓለም አቀፍ ጫናውም እንዳለ ሆኖ የዩክሬንና የሩሲያንም እያነሱ ሌላውም ዓለም አቀፍ ጫና እንዳለ ሆኖ ስለዚህ መተባበር በጣም መተጋገዝ ያለበት ወቅት ነው የሚል ነገር አንስተዋል። ከዚህ በተጨማሪ እንደ ኢንቨስትመንት ያሉ አማራጮችን ደግሞ ማስፋት በጣም ተገቢ መሆኑን አንስተዋል። ተፈናቃዮችን በተመለከተም ተነስቷል ጥያቄ። በተለያዩ የሀገሪቱ ክፍሎች ተፈናቃዮች አሉ፣ በአማራ ክልልም በኦሮሚያ ክልልም። እነዛን መልሶ ለማቋቋም ኮሚቴ ተዋቅሯል። እየመጣም ያለ ክረምት አለና ከዛ በፊት ግን እንደውም ያሉት ምንድን ነው የብልጽግና ጽህፈት ቤታል በቀጣይ ስንገናኝ ሪፖርቶችን ነው ይዘንላችሁ የምንመጣው። በቀጣይ ይሄን አቅደን ነበር፣ ይሄን ልንሰራ ሰርተናል፣ ይሄው ለማለት ነው የምንመጣ የሚል ነገር አንስተዋል። ምክንያቱም ይህ ጉባኤ ዋና ዓላማው ከህዝብ ሀሳብን መውሰድ፣ የተቀመጡ አቅጣጫዎችን ለህዝብ ማስተዋወቅ
መንገር ተባብሮ አገርን ወደ ተሻለ ለማሳደግ ነውና ያንንም እናደርጋለን የሚል ነገር አንስቷል። በቀጣይ የሚኖሩ አቅጣጫዎችን ከህዝቡ ጋር እየተባበርን ዋናው ነገር ግን መነጋገር፣ መደማመጥ፣ አብሮ መስራት ያለፍንባቸውን ችግሮችን ይበልጥ እንድናልፍ ያደርጋል የሚል ነገር ተነስቷል። የተለያዩ ጥያቄዎች እዚህም እዛም ይነሳሉ። የከሌ አንተን እየበደለ ነው፣ የከሌ ከአንተ በላይ ተጠቃሚ ለመሆን ጥረት እያደረገ ነው የሚል ነገር ተነስቷል። ይህ ባለፈውም በጠላት በኩል በተለይ አሸባሪው ህወሓት ለመከፋፈል ይሰራው የነበረው ስራ ነውና እዚህ ላይ መደናገር የለብንም። ሁሉንም መረጃዎችን በተገቢ መልኩ ማከናወን አለብን። ወይም በመረጃዎችን ማመን ብቻ ሳይሆን አጣርተን ከጠላት የተወረወረ ይሁን ከወዳጅ ለይተን በነዛ በኩል አብረን እንሰራለን የሚል ነገር ተነስቷል። የመጨረሻ ላድርገውና በተለይ በሃይማኖት አባቶች በኩል የተነሱ ሀሳቦች በጣም አስተራቂ ናቸው። ይህ የሚያስብ ህዝብ አስተሳሰብ ነው። ምክንያቱም መሪዎች ከሌሎቹ ከህዝቡ ጋር ሆነው መደማመጣቸው፣ መነጋገራቸው የስልጣኔም ነው ደግሞ የሚፈለግም ነውና ለወደፊት መሪዎች እናንተ የህዝቡን ብሶት አዳምጡ፣ የህዝቡን ሀሳብ አዳምጡ፣ ደግሞ ህዝብም መሪዎቹ ጋር እየተሳሰራችሁ አብራችሁ ሁኑ። ይቺ ሀገራችን የጋራችን ናት። አንተ የኔ የምንባልባት አይደለችም። አብረን የሞትንላት አብረንም ያሻገርናት ናትና በቀጣይም ይህን ልናጠናክር ይገባል የሚል ነገር ተነስቷል። በዛሬ ጉባኤ እንግዲህ በዋናነት የተነሱት እነዚህ ናቸው። በቀጣይ የሚነሱ አሉ፣ በዜና ውጃቻችን ሽፋን የምንሰጥ ይሆናል። አመሰግናለሁ። ለይኩን አለም ላደረስከን መረጃ እኛም እጅግ በጣም አድርገን እናመሰግናለን።